በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሙነ ሕማማት ከአባታችን አዳም በደል ወይንም ስህተት በኋላ በሕማማት በደዌያት በመቅሰፍታት ወዘተ በብዙ መከራ የሰው ልጅ ሊኖርባቸው ግድ የሆነባቸው ዘመናት ጥቂቶች አልነበሩ። ጥሮ ግሮ ወጥቶ ወርዶ ለፍቶ ማስኖ የዕለት ጉርስ የቀን ልብስ ማግኘት እጅግ አዳጋች ነበረ። ሁልጊዜ የሰው ልጅ ቢያጠፋ ቢበድል ከሕግ እግዚአብሔር ቢወጣ እንኳን የዋህ ታጋሽ ቸር አዛኝ የሆነ አምላክ የጠፋውን ሊፈልግ የተራበውንም ሊያጠግብ የታረዘውን ሊያለብስ ፍቅር ያጣውን ፍጹም ፍቅር ሊለግስ ሰላም ለሌለው ደግሞ ፍጹም ሰላምን ሊሰጥ ተስፋ የሌለውን ደግሞ ተስፋ ሊያጎናጽፍ ከሰማይ ወረደ። ከድንግል ማርያም ተወለደ። በገዳመ ቆሮንቶስ 40 ቀንና ሌሊት ጾመ። በጾሙም የኃጢአት ስሮች ወይንም ራሶች የተባሉትን ስስትን ትዕቢትንና ፍቅርን ዋይን ድል አደረገልን። እኛ እርሱ የጾመውን ጾም እንድናከብር እንድንጾም ምሳሌ ሆነን። ዲያብሎስን ድል አድርጎ ድል እንድንነሳው ኃይልና ምሳሌ ሆነን። ሰሙነ ሕማማት ምንድን ነው? ሰሙነ ሕማማት ሰመነ ስምንት ወይም ሳምንት አደረገ ማለት ነው። ይኸውም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ወይም ቀናት የሚያመለክት ነው። ሐመ ማለት ታመመ ማለት ሲሆን ይህም የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችንና መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ የተቀበላቸውን ጸዋትወ መከራዎች የሚያሳስብ ነው። ዕለታቱ በዓመተ ኩነኔ ወይም በዓመተ ፍዳ ምሳሌዎች ናቸው። ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት ቤት ንብረታቸውን ትተው ከሌላው ቀናትና ጊዜያት በተለየ መልኩ ቤተ ክርስቲያናቸውን የሚማጸኑበት፣ ጧት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት ታዲያ ብዙ አዝማደ መባልዕት አይበሉም። ይልቁንም በመራብ በመጠማት በመውጣት በመውረድ በመስገድ በመጸለይ በመጾም በየሰዓቱ የጌታችን የኢየሱስ ክርስቶስን ጸዋትወ መከራዎች በማሰብ አብዝቶ ይሰገዳል። መከራውን፣ ሕማሙን፣ ድካሙን የሚያስታውሱ ከቅዱሳት መጻሕፍት ኢሳይያስ፣ ኤርምያስ፣ መዝሙረ ዳዊት፣ ግብረ ሕማማት ወዘተ በየሰዓቱ ይነበባል። መስቀል መሳለም የለም። ካህናትም እግዚአብሔር ይፍታ ኃይሉ የሳምንቱ ሥርዓተ ፍትሐት አይደረግም። ይኸውም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ በመሆኑ ነው። በዕለተ ምጽአት መላእክት የመለከት ድምፅ በማሰማት የዳግም ምጽአትን ዕለት ለማሳሰብ ምዕመናንን ጥሪውን ሰምተው ለዚህም አስቀድመው ተዘጋጅተው የበዓሉ ታዳሚዎች መሆናቸውን በማጠየቅ በዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናኑን ያሳስባል። ታዲያ በሰሙነ ሕማማት የሚገኙትን ዕለታትና ስያሜያት እንዲህ እንመለከታለን። ዕለተ ሰኑይ ወይም ሰኞ። ይህ ዕለት በአጽሖተ ቤተ ክርስቲያን የቤተ መቅደስ መንጻትና መርገመ በለስ የተፈጸመበት ዕለት ነው። ማርቆስ ምዕራፍ 11 ቁጥር 11፣ ማቴዎስ 21 18፣ ሉቃስ 13 ቁጥር 6። ወንጌላዊው ቅዱስ ሉቃስ ይህንንም ምሳሌ አለ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ የነበረች ፍሬም ሊፈልግባት ወጥቶ ምንም አላገኘም በማለት በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመለስ ንስሐ እንዲገባ በሕይወትም እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሳሰቡን ያጠይቃል። ንስሐ አልገባም አልመለስም ያለም በለሷ እንደ ጠወለገችና እንደ ተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንዲሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችንም ቤተ እስራኤላውያን ፍሬ ሃይማኖት ወምግባር አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን ጌታ ሲመጣም እንዳናፍር የመጽሐፉን ቃል ልንጠብቅና ልንፈጽም ይገባል። በዚህ የሕማማት የመጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወቱ በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይደርቅ
ወደ እሳትም እንዳይጣል ማድረግ ይገባናል። እለተ ሰሉስ ወይም ማክሰኞ። ይህ ቀን ጌታችን ሰኞ በተናገረውና ባደረገው ላይ አይሁድ ጥያቄ ያቀረቡበት፣ እርሱ መልስ በመስጠት ያስተማረበት እለት ነው። በዚህ ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄው ጌታ ባደረገው አንጽሖተ ቤተ ክርስቲያን ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታትን በማን ሥልጣን ታደርጋለህ? ይህንን ሥልጣን ማን ሰጠህ? የሚል ነበር። ማቴዎስ 21 23 ሐዋርያው ቅዱስ ማቴዎስ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞታዎች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል ሲል አስተማራቸው። ማቴዎስ 21 28 ብሎናል። ዕለተ ረቡዕ። ይህ ደግሞ የአይሁድ ሊቀ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚችሉ ምክር የጀመሩበት ቀን ነው። በዚህ ምክንያት ዕለቱ የምክር ቀን በመባል ይጠራል። ዕለተ ሐሙስ። ጌታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥ እና ለአርያነት ጸሐፍት ፈሪሳውያን የአይሁድ ካህናት መጥተው እስኪይዙ ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል ይታወቃል። ትህትና፣ ፍቅር፣ መታዘዝ እንዲሁም የአገልግሎትን ትርጉም ለማስረዳትና ለማስገንዘብ የደቀ መዛሙርቱን እግር በማጠቡ ሕጽበተ ሐሙስ በመባል እንደሚጠራ ሊቃውንተ ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል ሲል ተናግሯል። ዮሐንስ ምዕራፍ 13 ቁጥር 12 ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት ምስጢረ ቁርባንን የመሠረተበት ወይም ራሱ ምስጢረ ቁርባንን የጀመረበት ቀን በመሆኑ የምስጢር ቀን ተብሎ ይጠራል። ይኸውም የሰው ልጆች ሥጋውንና ደሙን ተቀብለን ከእርሱ ጋር አንድነትና ኅብረት እንዲኖረን ጥንተ ጠላት ዲያብሎስንም ፍጹም ድል ነስተን ሰማያዊት ርስተ መንግሥተ ሰማያትን እንድንወርስ ለማስቻል ነው። ማቴዎስ 26 ቁጥር 26 አይሁድ ጌታችንን ለመያዝ በእነሱ ጥበብና ፍላጎት ቀስ ብለው መጥተው የያዙበት ቀን ስለሆነ በዚህ ዕለት በለሆሳስ ብዙ የድምፅ ጩኸት ሳይሰማ የቅዳሴ ሥርዓት ይፈጸማል። ስለሆነም መላው ሕዝበ ክርስቲያን በዚህ የሕጽበት የምስጢር የጸሎት ቀን በተባለው በዚህ ዕለት በንስሐ ታጥበው ሥጋው ደሙ እንዲቀበሉ ቤተ ክርስቲያን በአንጽሖት ታስተምራለች። ዕለተ ዓርብ። ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እንዳለ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታን የሰቀሉበት ዕለት ነው። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ መሰቀሉንና መዋሉን የምናስብበት ታላቅ ቀን ነው። ማቴዎስ 27 ቁጥር 35 በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን? አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙ። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። ማቴዎስ 27 ቁጥር 3 የሰው ልጆች በዘር ኃጢአት ወይም ቁራኝነት ይኖሩበት የነበረው የጨለማ ሕይወት ያከተመበት ፍጹም ድህነት ያገኙባት ታላቅ ዕለት ናት። ክርስቲያኖች ሁልጊዜም ዕለተ ዓርብ ሲመጣ ሕማማቱን፣ ስቅለቱን፣ ሞቱን የሚያስቡበት ጊዜ ነው። በሮማውያን ሕግና ሥርዓት መስቀል የወንጀለኞች መቅጫ ምልክት አርማ ሆኖ ሳለ ለእኛ የዲያብሎስ ድል መንሻ ስላደረገው በስቅለቱና በሞቱም ሕይወትን ስላገኘን በዚህ ምክንያት መልካሙ ዓርብ በመባል እንደሚታወቅ የቤተ ክርስቲያን አባቶች ያትታሉ። ቅዳሜ ስዑር። ዕለተ ቅዳሜ እግዚአብሔር የሚታዩትንና የማይታዩትን በእግር የሚሄዱትንና በክንፍ የሚበሩትን በባህር የሚዋኙትን እንስሳትን በመጨረሻም ሰውን በአርያውና በአምሳሉ ፈጥሮ ያረፈበት ዕለት ነች። ይህች የመጀመሪያው ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔር ስነ ፍጥረት ፈጥሮ ስላረፈባት
ይቺ ሰንበት ሰንበት አባይ ወይም ታላቋ ሰንበት ትባላለች። ታላቋን ሰንበት እስራኤላውያን እንዲያከብሯት ታዟል። ዘፍጥረት 1 ቁጥር 3 እለተ ቀዳሚት ወይም ሰንበት አባይ በዘመነ ሐዲስም የተለየ የደህንነት ሥራ ተከናውኖባታል። ጥንት ስነ ፍጥረትን በመፍጠር ረፍት እንደተደረገባት ሁሉ የፍጥረት ሁሉ ቁንጮ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላክ በመቃብር አርፎባታል። ማቴዎስ 27 ቁጥር 61 በዚህች ዕለት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሜ ስዑር ትሰኛለች። ስዑር ቀዳሜ የተባለችው በዓመት አንድ ቀን ስለምትጾምም ነው። ምክንያቱም እናቱ ድንግል ማርያም ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም። ይመኩበትና ተስፋ ያደርጉበት የነበረ አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። ከቅዱሳን ሐዋርያት ሲወርድ ሲዋረት በመጣው ትውፊት መሠረት ቅዱሳን ሐዋርያት በመጾምና በመጸለይ ዕለቷን እንዳከበሯት የተዋሕዶ ልጆች የተቻላቸውን ከአርብ ጀምረው የሚያከፍሉ ወይም የሚጾሙ ለሁለት ቀን እህል ውሃ ሳይቀምሱ ያድራሉ። ያልተቻላቸው ደግሞ አርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለተ አርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላመ በመስቀሉ በመስቀሉ ሰላምን መሰረተ የምስራች እያሉ በቤተ ክርስቲያን ለተሰበሰቡት ምዕመናን ቄጤማ ይታደላል። ቄጤማው የምስራች ምልክት ነው። ቄጤማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአትን በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃን መጉደል ለመረዳት ርግብን በመርከብ መስኮት አሾልኮ ይለቃታል። እሷም ቄጤማ በአፏ ይዛ ትመለሳለች። ዘፍጥረት 9 ቁጥር 1 ኖህም በዚህ ቄጤማ የውሃውን መድረቅ ተረድቶ ተደስቷል። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስንል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምእመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው ዋዕየ ሲኦል ወይም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማህደራቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Get out.